እንደምን አመሻችሁ። የእግዚአብሔር ስም ይባረክ። የግጥሜ ርዕስ ፍቅር ይላል። በሶስት ፊደል ጥምር አንድ የሆነው ይህ ቃል ብርቱ ጉልበት አለው፣ ሕይወትን ይሰጣል። ፍቅርን ያወቅነው ጌታ አስተምሮን ነው፣ ሕያው ተምሳሌት ሆኖ በእኛ የኖረው። አዲስ በየቀኑ ሁኔታ አይለውጠው፣ መውደዱ ግሩም ነው ቀምሶ ላጣጣመው። በፍቅሬ ኑሩ ሲለን ኖሮ አሳይቶ፣ በበረት ተወልዶ እስከ መስቀል ማቆ። ትርጉሙ እርሱ ራሱ ነው፣ በሰው ቃላት ቢባል የለም የሚገልጸው። ገና ሳንፈጠር በእናታችን ማፀን ወዶ ነው ያኖረን ለክብሩ የለየን። በእድሜ ዘመናችን ብዙ ያስተማረን ከቶ የማያረጅ ፍጹም አምላክ አለን። አንደኛውን ዓመት ኖረን ስንጨርሰው ደግሞ ወደ ሌላው ልናልፍ ምናቅደው በሕያው ፍቅር እንደተወደድን በእውነት በልባችን አምነን ስላወቅን። በአዲሱ ዓመት በፍቅር በአንድነት ጌታን ለማስከበር እንድንቆም በህብረት አንዱ ለሌላኛው ሆኖለት ትከሻ ዓመቱን እናድርገው በክብር ድል መንሻ። ድካም ስንፍናን ጥላቻ ወቀሳን አርቀን እንጣለው ፍቅር መቀባበል ጉባኤውን ይሙላው። ድካም ስንፍናን ጥላቻ ወቀሳን አርቀን እንጣለው ፍቅር መቀባበልን ጉባኤውን ይሙላው። እግዚአብሔር ይባርክ።